ቢባልም በርካታ ዜጎች የሚኖርባት በሀገራችን አባሉ ከተሞች አዲስ አበባ ምስተካከላት የለም። በርካታ ዜጎቻችን በየቀኑ ከክፍለ ሀገር ይመጣሉ። ከተለያዩ ቦታዎች በፍልሰት በመምጣት አዲስ አበባ ላይ ጎዳና ኑሯቸውን አድርገው ይኖራሉ። ከተማ አስተዳደሩ በተለያዩ ግዚያቶች እንግዲህ እነዚህ ጎዳና ተዳዳሪዎች ለማሳተፍ ጥረት ያደርጋል። አንዳንዶች እነሱ በሌላ ስራ የተሰማሩ አሉ፣ ወደ ክፍለ ሀገር የሚመልስበት አጋጣሚ አሉ። ብዙዎች ግን ተመልሰው መጥተው የጎዳና ህይወት የሚኖሩበት አለ። በተለይ በጎዳና ህይወት የሚኖሩ በጣም የሚያሳዝን ማስትሽ ነው እየሳው ህይወት የሚገፉት። በተለያየ መንገድ ከሆቴል የሚያገኟትን ትራፊ እሷንም እየበሉ ህይወትን ይገፋሉ። አለፍ ሲልም ደግሞ በርካቶች በወንጀል ተግባር የሚሳተፋሉ። በተለይ አሁን ደግሞ ቅርብ ጊዜ እየታየ ያለው ሰዎች ከቦታ ወደ ቦታ በሚንቀሳቀሱበት ጊዜ በተለይ ታክሲዎች አካባቢ መስኮት ዳር ላይ ቁጭ ብለው ፌስቡክ ሌሎች ሊሆን ይችላል የሚጎረጉሩ ሰዎች ላይ በርካታ ስልኮች ይነጠቃሉ። ይህም ደግሞ በዚህ ጎዳና ዳር ኑሯቸውን ባረጉ ሰዎች ነው የሚከናወነው። እና አጠቃላይ እንግዲህ አዲስ አበባን በዚህ ዝም ብሎ ቪዲዮ ቻናል ብቻ መግለጽ የተገባ አይሆንም፣ ይቻላል ብለን አናምንም። ሆኖም ግን ከተማዋን ትንሽ የጨረፍታ ለመግለጽ ያክል ነው። ዲቴል ቪዲዮዎች ላይ በምታዩበት ጊዜ እያንዳንዱ ቪዲዮ ላይ የት ቦታ ምንድን ነው የሚለውን ቦታውን ለመጻፍ ተሞክሯል። እዛ ላይ ቸክ ማድረግ ትችላላችሁ። ሌሎች የሀገራችን ከተሞች ሊሆን ይችላል። አጠቃላይ መልካም ምድሮች መዳሰስ አለባቸው ብለን የምናምናቸው በርካታ ቪዲዮዎችን በየጊዜው እየሰራን እናንተ እናደርሳለን። ስለሆናችሁም ከልብ እናመሰግናለን።